እሺ አስተባባሪ ወጣቶች ቦታ ያዝልን አቅመ ደካሞችንና አረጋውያንን መርዳት የህሊና ረፍት ነው። የሰው ልጅ በተፈጥሮ የማህበራዊ ኑሮን በእጅጉ ከሚጋሩ ሰዓት ውስጥ አንዱ ሲሆን ተለያዩ ተፈጥሮዊና ሰው ሰራሽ ችግሮች በሚገጥሙበት ጊዜ መተባበርና የተለያዩ ስልቶችን በመጠቀም እንደሚቋቋማቸው የተለያዩ በሙያው ጥናት ያደረጉ ምሁራን በመርምር ውጤት ጽፋቸው ገልጸዋል። ይህ መተባበርና መተሳሰብ ለረጅም ጊዜ በመዝለቁና ሰዎች ከሌሎች እንስሳት በተሻለ ያስተሳሰብ ደረጃ ላይ በመገኘታቸው ድንገት ለሚከሰቱ ችግሮች መፍትሄ ከመፈለግ ባለፈ በእቅድ የታገዘ ዘላቂነትና ውጤት ሊያመጣ የሚችል መልኩ የበጎ ፈቃድ አገልግሎት እንደሚሰጥ ምሁራን ይገልጻሉ። በመሆኑም በጎ ፈቃደኝነት በግለሰቦች መልካም ፈቃድ አካባቢን ወይም ሌሎች ሰዎችን ከቤተ ዘመድ ውጭ ወይም በተጨማሪ ለመደገፍ ክፍያ ሳይጠየቅበት የሚከናወን ማናቸውንም ድርጊት ነው ይሉታል። እኛም እንደ አካባቢያችን ተጨባጭ ሁኔታ ከበጎ ፈቃድ ዘርፍ አንጻር ከሚከናወኑ በርካታ ስራዎች ውስጥ የዘመን መለወጫ በዓለም ምክንያት ተደርጎ የተዘጋጀውን በጎ ተግባር በፕሮግራማችን ልናስቀኛችሁ ወደዱ። ማዕከላዊ ጎንደር ዞን ምስራቅ ወለሳ ወረዳ ከ300 በላይ ለሚሆኑ አረጋውያንና አቅመ ደካሞች የዘመን መለወጫ በዓልን አስመልክቶ የቁሳቁስ የአልባሳትና የምግብ ዘይት ለአቅመ ደካሞች ድጋፍ ያደረገውን የአማራ ወጣቶች ማህበር አስመልክቶ አስተያየት ሰጪዎች የህሊና ረፍት ሰጪ ተግባር እንደሆነም ገልጻሉ። በዕለቱ የስጦታ ፕሮግራሙን የወረዳው ብልጽግና ጽሕፈት ቤት ኃላፊ አቶ ባለም ተመስገንና የወረዳው ስራ አስፈጻሚ አመራሮች የተገኙ ሲሆን አረጋውያንና ደካሞችን እንደ መርዳት ያለ የህሊና ረፍት የሚሰጥ ተግባር እንደሌለም እንዲህ ይገልጻሉ። ሳይኖራቸው ከኪሳቸውና ከጉርሳቸው በመቀነስ እንዲሁም የአካባቢውን ማህበረሰብ በማስተባበር ይህንን የተቀደሰ ተግባራት ላከናወኑ ወጣቶች ምስጋና በመስጠት በቀጣይ ማጠናክረው መስራት እንዳለባቸው አቶ ባለም ተመስገን ያስረዳሉ። እንደ ወረዳ የወጣቶች ማህበር ተስፋ ሰጭ ተግባራትና ጅማሮች ያሉ መሆኑን ጠቅሰው ቀጣይ ማህበሩ ከተጠናከረ ከራሱ አልፎ ለወገን ድራሽ መሆኑ የማያጠራጥር ነው ሲሉም የወረዳው አስተዳደር ጽሕፈት ቤት አቶ በሪውን ታደሰም እንዲህ ይገልጻሉ። በእለቱ ተገኝተው ስጦታ ከተበረከተላቸው አረጋውያን መካከል ወይዘሮ አበቡ ሞላ ወጣቶች ያደረጉላቸውን የአልባሳትና የቁሳቁስ ድጋፍ በዚህ መልኩ ይገልጻሉ።
ከዚህም ሌላ የማህበሩ አባል የሆኑት ወጣት ጋሽ ዮሐንስም ወጣቶች ከባለፉት አመታቶች በተሻለ ለአካባቢውና ለማህበረሰቡ የምትተይና የሚዳሰስ የበጎ ፍቃድ ስራዎች እያከናወኑ እንዳሉ ያብራራሉ። ወጣት ቴድሮስ ተስፋዬ በበኩሉ የበጎ ፍቃድ ሰጪ ወጣቶች በችግኝ ተከላና በኩትኳቶ ውሃ ማፋሰስና ማዳፈን በአቅመ ደካሞች የቤት ጥገና ተሰማርተው ጤናማ መሆናቸውን ገልጾ መንግስት ባለሀብቱና ማንኛውም ማህበረሰብ ወጣቱ ጎን ቢሆን ከዚህ የተሻለ ስራ በመስራት ለነገ ሁለንተናዊ እድገት ማስመዝገብ ይቻላል በማለትም በዚህ መልኩ ይገልጻሉ። የኛ ይቀርብን በብር ደረጃ ወጣት ፍቃዱ ሳይገልጾ ይቀርራ 5054 ብር ቢሆንም ለማሰፊያና ማስጠገኛ እንደዚህ ደግሞ ለማጠቢያ ኦሞ ከገዛናቸው ከወጭ ቀሪ 3550 ብር ነው ያለን። እንትመለከቱት ያው ብር ስላነሰንና አብዛኛው ከኛ ጋር ስላልመጣለን ይሄንን እንትመለከቱት የምግብ ዘይት በትንሹ አሟልተናል ማለት ይቻላል። ስለዚህ ቀጥታ ወደ ፕሮግራማችን ነው የምንሄደው። ይሄ ፕሮግራም እንድናስቀደው የከተማችን ማህበረሰብ አብዛኛው እንደምታውቁት በእኛ ነው ያለው ግን በእያንዳንዳችሁ ቤት መጥተን ጥሪ አደረግናችሁ ብቻ ከፕሮግራም ተታደማላችሁ ደግሞ ምናልባት ሀብታችንም እናንተን አመጣጥነን ስለሆነ በዚያው ይህንን ከወዲሁ እንድትረዱልን እንፈልጋለን። እንግዶች እኛ እያስቀመጥናቸው ራሳችን ነው የምንሰጥ ማለት ነው። ወጣቶች ሬዲ ናችሁ? ደስቶታ እሺ። የመጀመሪያው አስታውቀብ ያለው 3-4 ሰዎችን ይሰጡልና እነሱም ወደ መድረክ እንድትጋብዙልን አሁን ደግሞ በጣም በጣም ይያላችሁ ብዙ ሰው በርካታ ሰው ነው የተጠራው ግን እየመጣችሁ አዳና አለ ፈጣድኛ ነው የካባ ዋሴ የሚገርም ነው እነቱን ለመናገር አብዛኛዎቹ ስራ ፈላጊ ወጣቶች ናቸው። አሁን ብቻ ሳይሆን ሰሞኑን የሰሩት ስራ በጣም ትልቅ አድናቆት ያለው ሳይኖራቸው ጭምር ከኪሳቸው ያወጡ መንገድ ሲጠግኑ ለዳ ቤት ሲሰሩ የከረሙ ወጣቶች ናቸው። ይሄ ደግሞ የሀገራችን ትልቁ መልካም ሴት ነው። የተቸገረን እንደ መርዳት ያለ ለህሊና እርካታ የሚሰጥ ነው። ይሄ ደግሞ ቀጣይ ተጠናክሮ መቀጠል አለበት። እኔ ምኞቴ ለቀጣይ ይህ ወጣት ሌሎች ገጠር ከተሞች ጥንስስ ከተሞችን ተሞክሮ እየተቀያየረ
አዲሱ አመት የሰላም የፍቅር ምኞታችሁ ይሳካበት ይሁን ልጅ አመሰግናለሁ። ለመቀጠል እኔ አሁን እያየሁት ያለው ወደፊት ለምስራቅ በለሳ ጥሩ የሆነ ተስፋ ያየሁ እንዴ አባቶችን እያየን ደካሞችን እያየን እኛ ወጣቶች በበጎ ቦታ በመልካም ቦታ ከዋንና በጥሩ ሐሳብ ላይ ከተገነባን እኔ የተሻለ ስራ እንሰራለን። ለቀጣይም የተሻለ ትውልድ ይፈጠራል። እኔ እናንተ አራያነት አሁን በጣም እኔ ውስጥ ከፍተኛ የሆነ ስሜት ውስጥ ፈጥሮብኛል። አሁን እንዲሆን በዚሁ ተጠናክራችሁ ቀጥሉ። እዚህ ጋር ላይ ለአካል ጉዳተኛው የተወሰነ ማስተላለፍ መልእክት ይሄ ወጣት ማህበሩ የወጣት ማህበሩ ቀጣይም ከነዚህ ከመጣዎች የበለጠ በሰፊው ለመደራጀት ለመስራት ያስበ ነው። ለመስራት ያስብ ደግሞ እዚች ከኖርዌይስ አካል ጉዳተኛ ቢሮ አለችው አካባቢ ላይ ሰፊ የሆነ ስራ ስላሰበ የአካል ጉዳተኛ አጋር ያነባችሁ ይሄንን የጋራ መክረን ከሚመለከታቸው ጋራ አውጥተን አውርደን የትኛው ላይ ትርፍ እናገኛለን የትኛው ላይ የተሻለ ስራ ምን ሰራ የሚል የጋራ ስላደረግ ወቅና አድሯችሁ እኛም ከጎናቸው ተሰልፈን የተሻለ ስራ ምን ሰራበት ሂደት እየታየ ነውና ይሄን ፕሮግራም ላዘጋጃችሁ ለወጣችሁ ለወረዳችሁ ክብር ምስጋና አለኝ። በቅድሚያ ይሄንን ትልቅ ተግባር ለፈጸማችሁ ሁሉ ምስጋና ያቀርበው ወጣቱ የሀገር ዋልታና መከታ ነው የሚባለው በተምሳሌነት ቢጠቀስና በተግባር ሊያሳይ የሚችል ወጣት በእንደዚህ አይነት ሁኔታ ተፈጥሮ ማየት ነው የኛ ራያችንም ሐሳባችንም የነበረው ይሄ ነውና እናንተ ወጣቶች ይሄን አሰባብራችሁ ደካሞችን ስታዩ የእናንተን ፈለግ ተከትሮ ሌሎች ወጣቶች በተጠናከረ ሁኔታ ሁለንተናዊ በሆነ ለሀገር የሚበጅ ትርጉም ያለው ስራ የሚሰራ ወጣት እየተፈጠረ እንደሆነና አካባቢያችን በተሻለ በልማት በዲሞክራሲ ሁለንተናዊ በሆነ መልኩ እንዲያድግና ትልቅ ትርጉም ያለው ስራ ለመስራት ቀጣይነት ያለው ስራ እንድትሰሩ ይያል ተጀምሮ እየቀረ ከኛ ጋር በአብዛኛው ጅምር ሆኖ እየቀረ ስለሆነ ይህ ቀጣይ ሁሉንም አስተባብራችሁ ሁላችንም እኛም ያቅማችን እንድንደግፍ የራሳችን አስተዋጽኦ እንድናደርግ እናንተን ያነሳሳችሁ መንግስትም እናንተን ኮች እያደረገ እየተከተለ አስፈላጊ በሆነው ነገር ሁሉ እያገዘ ለዚህ ማህበረሰብ አሪያ የምትሆኑ ልጆች ናችሁና መልካም ባል መልካም አመት ይሁንላችሁ። አመሰግናለሁ። እሺ እንዳዲያ እንሰጫን ታውጋለሽ በዚህው ሰጠሽ ነው የተቻለ አጣና ዞስ አዲያ ልጆች ጤናተው ነው ከዚህ የመጣው ግራ ቀኝ ጨቅሎች ሰም ነው አበው ማለት ሰግናል ደስ ያሰኛል ከፍ ከፍ ያርጋቸው ያሳድጋቸው ከፍተኛ ደረጃ ያደርሳቸው። ስም አብነት ታገኘ የተ እንትን ያሉት ወይክነ ማለት ቻለን ተሰማይ ስሜት በጣም ደስ ይላል። ለወደስተቱም የበለጠ እንትን ይላሉ እየጠብቃለሁ የበለጠ ይሰጣሉ የበለጠ ይረዳሉ ብለን እናስባለን እና በጣም ደስ ያለ ባል ነው እና በጣም ነው የምናመሰግነው። ደስ ነው ደስ የሚያሰኝ ነገር ነው እና ከፍ ያርግልን ለወደስተቱም ደስ ያለ እንትን ይስጣችሁ። እሺ አማራ ነው ደስ ይላል። እናንተም ደስ ይላላችሁ ከርሞ ሰለለ
ደስ ብሎናል። ሶሪ እንደገጠመ ፈቅድ። ሌላስ? እና ሌላው ደግሞ የታናሽ ወንድሜ ነው። ሁለተኛው ማለት እንትን ወይ ልብሶቹን ጃኬት እና ሁለት ጎራ አዲስ ካሳ ምንሱ ሁለት አንድ ጃኬት እና ሁለት ጎራ መንግስቱን ከፍ ያለ ደረጃ በደንብ ሁለመናው ተዳኝ ማለት ሸጋ መሰለኝ። ጀለብያ በሩ ገበሬውን ተማረሻው ሰላሙን ተመስግዱ ያቆይል ሰላም ቀን ያምጣ። እሺ ስም ከጀም ሲኒማሩ ባላለው ቀጠና በጣም ነው የሚያሰግነው። የምስራቅ በለሳ ዋራ ከተማ ወጣቶች አሰራራቸው በጣም ጥሩ ነው። በዚያው ቀጥሎበት በጣም ነው የማመሰግን። ደስ ብሎኛል። በዚያው አዲሱ ዓመት እንኳን አደረሰን። እሺ ስሜ ጋሽ ዮሐንስ ይባላለሁኝ። ከአማራ ወጣቶች ማህበር ከዚሁ ምስራቅ በለሳ ጓላ ነው። በዛሬው ዕለት እንግዲህ የአዲሱን ዓመት በተመለከተ አማራ ወጣቶች ማህበር በተለይ በጎ በማድረግ ከተለየ ካሳለፍናቸው ዓመታት በተለየ ዘንድሮ ከችግኝ ተከላ፣ ከመንገድ ጥገና፣ ከተለያዩ በጎ አድራጎት የአቅመ ደካሞች ቤት ከመጠገን በርካታ ስራዎች በአቅሙ እየሰራ እየተንቀሳቀሰ ያለ ማህበር ነው። አሁን በዛሬው ዕለት ደግሞ እንግዲህ የአማራ ወጣቶች ማህበር ለአረጋውያን፣ ለአቅመ ደካሞች የኔ ቢጤ የምንላቸው እነሱን የማግደፍ ስራ እንዳንሰራ ያው ዛሬ በዓሉን ስላልተመቸን አልባሳት በየቤቱ ከከተማችን አራት ቀጠና በመፈል የተለያዩ ቁሳቁሶችን በመጠረቃቀም ዛሬ የማደል ስራ እየሰራን እንገኛለን። እውነት ነው፣ ከአሁን በፊት የነበረው የበጎ አድራጎት እንቅስቃሴ በተለይ ክረምትን በመጠቀም ብቻ ሐምሌና ነሐሴን ብቻ በችግኝ ተከላ በኩትኳቶ ነው። ከዛ በኋላ ዌልጎ ተዘጋጅቶ የሽኝት ፕሮግራም ተብሎ ነው የሚጠናቀቀው። የአማራ ወጣቶች ማህበር ግን እንደ አዲስ የአማራን ወጣት በማደራጀት አንድነታችን እየፈጠረ እንደምታየው ቲሸርት ማሳትሞ ቁርጠኝነቱ ከዚህ ይጀምራል ብዬ ነው የምገምተው። ቁርጠኛም ነን። በዋናነት የእኛ በጅምር ወይም በሐምሌና ነሐሴ ተሰርቶ የሚያቆም ብቻ ሳይሆን ቀጣይ አብዛኛው ስራ ፈላጊ ወጣትም አለ፣ የመንግስት ሰራተኞችም አሉ። ከነሱ ጋር ቅንጅት ፈጥረን ቀጣይ አሁንም በጋውን የምንሰራቸውን ነገሮች ፕላን አድርገን እየተንቀሳቀስን ነው የምንገኘው እንጂ እንደ በፊቱ ከዚህ ቀደም እንደ በፊቱ ሐምሌና ነሐሴን ብቻ ተጠቅሞ ወይም ደግሞ የበጎ አድራጎት ስራ ብቻ ተደርጎ ሳይሆን በእያንዳንዱ እንቅስቃሴ ህጋዊ ሰውነት ስላለን በእያንዳንዱ እንቅስቃሴ በወረዳው በሁሉም እንቅስቃሴ ያው ጣልቃ እየገባን ሁሉንም ስራ ለመስራት ነው እንደ እኛ እንደ ወጣቶች እንደ አማራ ወጣቶች ማህበር ቆርጠን የተነሳን ማለት ነው። ስሜ ድንቁ ዘገይ ይባላለሁ። የመጣሁት ከጓላ ቀበሌ ቀጠና ሁለት ነው የመጣሁት እና የአስረኛ ክፍል ተማሪ ነው። እንግዲህ በዘንድሮ ዓመት ያደረግናቸው እንትኖች የመኪና መንገድ ጥገና፣ የተለያዩ ደግሞ የደካሞች ቤትን የመምረግ ስራና የመስራት እንትን ስናደርግ ከርመናል። በተለይ በዘንድሮ ዓመት ላይ እኔ ደስ ብሎኛል። እስካሁን የአማራ ወጣቶች ማህበር እየተጀመረ ሲቀር የነበር ጉዳይ ነው። በዘንድሮ ዓመት ግን ቀጥሎበትም እኔም ደስ ብሎ ሌሎች ሰዎችም ደስ ይላል ብዬ የሚገምተው አንዳንድ ግምት አለኝና ቀጣይ እንግዲህ ከማህበረሰቡ ከመንግስትም ድጋፍ ተሰጥቶና ይህ ማህበር ማቋቋምና መቀጠል ማሳደግ እፈልጋለሁ። እንደ ግድ ነው። እሺ፣ ዮናስ እባላለሁ። የምስራቅ በለሳ ወረዳ ብልጽግና ፓርቲ የህዝብ ግንኙነት ባለሙያ ነኝ። ያው አሁን ላይ ያለሁኝ ከወጣት ማህበሩ ጋር በአባልነት ነው እየሰራሁኝ ያለሁኝ። ይሄ የአማራ ወጣቶች ማህበር
የበጎ አድራጎት ማህበር ነው። ከሱ ጋር እንግዲህ አብረን ከበፊትም ጀምሮ አብረን እየሰራን ተማሪ በነበርንበት ጊዜም ስራ አጥተንም አብረን እየሰራን ለብዙ አመታት አብረን እየሰራን ያለን በዚህ በጎ አድራጎት ማህበር ያው አሁን ደግሞ እንደ የታሪክ አጋጣሚ ማለት ይችላል ከበዚህ መልኩ ሆኖ ማያቅ ስራ ቤት ለቤት እንግዲህ በአራቱም ቀጠና ወጣት ተከፋፍሎ እንግዲህ አብዛኛው ማለት ይችላል ስራ ፈላጊ ወጣት ነው። ከዛ ውጪ ያው ትንሽ በትምህርት ላይ ያሉም አሉ፣ በስራው ዓለም ውስጥ ያሉም አሉ። ያው በጎ አድራጎት ማህበር ላይም ትምህርት ስለሆነ እነዚህ ተሰባስበው ነው እንግዲህ በአንድ ላይ በቀጠና በከተማችን ላይ ባሉ በእያንዳንዱ ቤት ለቤት ዙረው